የኢትዮጵያና የጅቡቲ ዲፕሎማሲያዊ ግንኙነት እንዲጠናከር የተሰራ መሆኑን የውጭ ጉዳይ ሚኒስትር ዴታ ብርቱካን አያኖ ተናገሩ። የሁለቱን ሀገራት የዲፕሎማሲ ግንኙነት ለማጠናከር ያለመውና አዲስ አበባ የገባው የጅቡቲ ልዑካን ቡድን ጋር በአዲስ አበባ ምክክር እየተደረገ ነው። በመድረኩ ንግግር ያደረጉት ሚኒስትር ዴታዋ የሀገራቱን ግንኙነት ለማጠናከር ሰፊ ስራዎች እየተሰሩ መሆኑን ተናግረዋል። በመድረኩ ከውይይቱ ባሻገር የተለያዩ ስምምነቶች ይፈርማሉ ተብሎ ይጠበቃል። አሁን በቀጥታ መስመራችን መረጃውን በተጨማሪነት ልታደርሰን ባልደረባችን አዲስ ታምራት ትገኛለች። አዲስ እንደምን ውለሻል? ምክክሩ ምን ይመስላል? ምን ይዘቶች አካቷል የሚለውን እንመልከት እስኪ። አመሰግናለሁ። እንዴት ዋላችሁ ተመልካቾቻችን? እንግዲህ በመግቢያ ላይ እንደጠቀስከው የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ያጠናክራል የተባለለት ልዑክ ነው ከትላንት በስቲያ መነሻውን ጅቡቲ አድርጎ በባቡር ወደ ኢትዮጵያ የተጓዘው ማለት ነው። በዚህም እንግዲህ የልዑካን ቡድኑ በድሬዳዋ እንዲሁ በአዳማ ትላንት ማምሻውንም ወደ አዲስ አበባ ሲገባ በሸገር ከተማ አስተዳደር አቀባበል ተደርጎለታል። በአቀባበል ስነስርዓቱ ላይ የብዙ በርካታ የማህበረሰብ ግንኙነቶች ተደርገዋል። ማህበረሰብ የማግኘት የመነቃቂያ መድረክም ወይም ደግሞ ጉዞም ነበር የነበረው። በተለይ ደግሞ በየአካባቢው በባቡር ጣቢያዎቹ ወይም ደግሞ በየመዳረሻው የአረንጓዴ አሻራቸውን እያሳረፉ ነው ልዑካኖቹ ወደ አዲስ አበባ ጉዟቸውን ያደረጉት ማለት ነው። ዛሬም እንግዲህ በሶስተኛ ቀን ውሏቸው ውይይት እየተካሄደ ነው፣ በዚህ በስካይላይት ሆቴል ማለት ነው። በስካይላይት በሚደረገው ምክክር ላይም እንግዲህ ጠዋት ላይ የመክፈቻ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያነው የተናገሩት ምንድን ነው? የሁለቱ ሀገራት ግንኙነት እጅግ በጣም ታሪካዊና ለቀጠናው ሀገራት ተምሳሌት የሚሆን ነው፣ ምሳሌ የሚሆን ነው። ይህንን ግንኙነት ደግሞ ማጠናከር ይበልጥ ማጎልበት ይጠበቃል። የሁለቱ ሀገራት አምባሳደሮች የሚሆን የስራ ኃላፊዎች ይሄ ይጠበቅባቸዋል ብለዋል። በተለየ ሁኔታ ደግሞ ወደ በኋላ ላይ የሚደረጉ ስምምነቶች እንዲሁም ደግሞ አሁን ላይ እየተደረገ ያለ ውይይት አለ። በውይይቱም በተለይ የፍልሰት ጉዳይ ነው በተለየ ሁኔታ የሚነሳው ማለት ነው። ሁለቱ ሀገራት እንግዲህ የቀይ ባህርን የሚያዋስኑ በተለይ ደግሞ በጅቡቲ በኩል ከኢትዮጵያ የሚደረግ ፍልሰት ስላለ ይህንን ፍልሰት ከተቻለ ለማስቆም ወይንም ደግሞ ህጋዊ ለማድረግ ና ለመቀነስ የተደረጉ ስምምነቶች በተደረጉት ልክ ወደ ስራ እንዲተገበሩ ያስደርጋል ተብሎ ነው የውይይቱ ተሳታፊዎችም የሚጠብቁት ማለት ነው። ተጨማሪ መረጃውን እንዲሰጡኝ አምባሳደር አብዱ ያሲንን እንግዳ አድርጌያቸዋለሁ። በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ናቸው። አምባሳደር እጅግ አድርጌ አመሰግናለሁ። በውይይቱ ምን ይጠበቃል? በተለይ ደግሞ ይህንን ጉዳይ በተለይ የፍልሰትንና የአረንጓዴ አሻራን ጉዳይ ለፐብሊክ ዲፕሎማሲው ወይንም ደግሞ ለጅቡቲ አባላት ማቅረቡ ለምን አስፈለገ? እጅግ አመሰግናለሁ። ማይግሬሽን ወይንም ፍልሰት ከ21ኛ ክፍለ ዘመን ፈተናዎቹ አንዱ ነው። ኢትዮጵያ የፍልሰተኞች መዳረሻ መተላለፊያና እንዲሁም ማቆያም ነው። ከዚህ አንጻር ይህንኑ የሚመለከቱ ጉዳዮች በኢጋድ ላይ ውይይት ይደረግበታል። የማይግሬሽን ምክንያቶቹ የሚታወቁ ቢሆንም ጅቡቲና ኢትዮጵያ እንደ ሀገር ምን አይነት ፖሊሲ ይከተላሉ፣ ምን አይነት ቅድመ ዝግጅት ተደርጓል፣ ወደፊቱ ምን ማድረግ አለብን የሚሉ ጉዳዮች ላይ ውይይት ይደረጋሉ። ኢጋድም ደግሞ ፍልሰት ወደ ሌላ ሀገር በፍልሰት ከተሰደዱ በኋላ ከመወያየት ፍልሰተኞቹ በሚተላለፉበት ቦርደር አካባቢ በመገኘት ሰውን ማስተማሩ ፍልሰትን ለመቀነስ ለሚደረገው ጥረት አጋዥ እንደሚሆን ይገልጻሉ። ስለዚህ በእነዚህ ጉዳዮች ዙሪያ ውይይት ይደረጋል። ሌላው እንግዲህ የግሪን ሌጋሲ ወይም ደግሞ አረንጓዴ አሻራ በተመለከተ ነው። በጅቡቲ ከኢትዮጵያ በኩል እስካሁን ድረስ ወደ 173,000 ችግኝ ተከላ ተደርጓል። ሌላው እንግዲህ በዋናነት አሁን የመጡት የፐብሊክ ዲፕሎማሲ ቡድን ከፖለቲካ ባሻገር የህዝብ ለህዝብ ግንኙነትን በማጠናከር ለወደፊቱ ለሚደረጉ የፖለቲካና ዲፕሎማቲክ ሪሌሽንስ መደላደል ለመፍጠር ነው። አመሰግናለሁ።
በውይይቱ መጨረሻ ላይ ለተመልካች ለአድማጮቻችን ምናደርሰው መረጃ እንዳለ ሆኖ እንግዲህ በተለይ ደግሞ የሁለቱን ሀገራት ታሪካዊ ግንኙነት የሚባለውን የተለያዩ ጉዳዮችን እንዲሁ ማንሳትና ወደ ስምምነት የተደረጉ ስምምነቶችም ወደ ስራ እንዲቀየሩ የሚደረጉ ውይይቶች ናቸው የሚጠበቁት። በተለይ ደግሞ በቀጣይም ሁለቱን ሀገራት እንዲሁ ደግሞ የቀጠናውን አባል ሀገራት የኢጋድ አባል ሀገራትን ጨምሮ ማለት ነው በወጣቶችና በዳያስፖራ ጉዳይ ላይ በተለየ ሁኔታ የእርስ በርስ ግንኙነቱ እንዲጠናከርና በየጊዜው መሰል መድረኮች ተዘጋጅተው በዳያስፖራ ጉዳይና በወጣቶች ጉዳይም ውይይቶች ሊደረጉ እንደሚችሉና በየጊዜው መገናኘት እንደሚገባም እንዲሁ ይወሰናል። የውይይቱም ማብቂያ ላይ የሚደረግ ነው የሚሆነው ማለት ነው። ለጊዜው ያለን መረጃ ይሄ ነው። እናመሰግናለን።